ልጆ በጣም ያለቀሰ በጣም ተቸግሯል እንቅልፍ ያጡ ለሊትም ቀንም ያለቀሰ ተቸግሯል እንግዲህስ ዛሬ መፍትሄ አልኳቸው 10 ፖይንቶች ነግራቻለሁ አብራችሁን ቆዩ ሰላም ዲናችሁ ዶክተር ፋሲ መንበረ ባላሉ የጻፍ ስፔሻሊስት አኪም ከዚህ በፊት በባለፈው ቪዲዮ ላይ ከለቀቀ ፖስት ባረጋ ቪዲዮ ላይ ስለ ጨቅላ ህፃናት ቁርጠት ምንነትና ጨቅላ ህፃናት የሚያለቅሱት ቁርጠት ብቻ እንዳልሆነ ሰፋ ያለ መረጃ አቀርብላችሁ ነበር በዛሬው ቪዲዮ ደግሞ መፍትሄ አልኳቸው 10 ፖይንቶችን ይዤላችሁ ቀርባለሁ አብራችሁን ቆዩ ይህ ቪዲዮ እንግዲህ ለብዙ ወላጆች እንዲደርስ ማድረግ አለባችሁና ላይክ አድርጉ ሰብስክራይብ አድርጉ እንዲሁ ጥያቄዎቻችሁን ኮሜንት ላይ ጻፉልን ኮሜንት ስታደርጉ ላይክ ስታደርጉ ሰብስክራይብ ስታደርጉ ለብዙ ወላጆች ይደርሳልና ሰብስክራይብ ያደርጋችሁ ቤተሰቡ ነው መልካም ጊዜ የመጀመሪያው መፍትሄ ሊያስለቅሱ የሚችሉ ነገሮችን ማወቅ መጀመሪያ ስለዚህ እነዛ ነገሮች ማስወገድ ለምሳሌ እርቦት ከሆነ ማጥባት ሆኖም ግን ሲያለቅሱ ረጅም ሳዝን ብለን እናጠባቸው ከሆነ ወዳቸው የበለጠ እየተነፋ ይድና ይወጣል ይችላል ስለዚህ ስላለቀሱ ብቻ ማጥባት ሳይሆን በትክክል ወዳቸው ሞልቷል ወይስ አንሞላም የሚለው ነገር ማረጋገጥ ያስፈልጋል ወዳቸው ሞልቶ ግን ዝም ብሎ የሚያለቅሱ ከሆነ እንዳማረጥ የእንጀራናት መስጠት ይችላል ሌሎች ደግሞ ትኩሳት ካለ ዳይፐር ለችግር ካለ አይናቸው የተዋጨ ነገር ካለ ጣታቸው የተጠመጠመ ጸጉር ካለ የተጎዳ ነገር ካለ በሙሉ ቼክ ማድረግና እነሱ ማስወገድ ይመጀመራል። ሁለተኛው መፍትሄ ደግሞ ፖዚሽን ማስተካከል። ፖዚሽኒንግ በጣም ወሳኝ ነው። ለምሳሌ ተኝተው ከሆነ ወደ ላይ መያዝ፣ የርባቸው መታመታ ያደረግን ማንቀሳቀስ። ሌላው ፖዚሽኒንግ ደግሞ በጣም ለብዙ ወላጆች የሚጠቅመው ነገር ምንድነው? ልጆን በደረቱ እጆ ላይ ማስተኛት። ሰው ይሄ እጃችን እንደዚህ እናስቀምጣለን ልጁ እዚህ ጋር ይቀመጣል ጭንቅላት ወደታች ነው የሚሆነው በደረቱ እጃችን ላይ እናስተኛና ይወጅወይ እናጫውታለን ይወጅወይ ስናጫውተው ወይም ስናንቀሳቀሰው አንጀት ውስጥ ያለው ጋዝ የመረጋጋት ባህሪ አለው ስለዚህ በወድ አስተኝቶ ይወጅወይ ማጫውት በራሱ ትልቅ ሪሊፍ ይሰጣቸዋል ለብዙ ጻን ሌላው ኦፕሽን ደግሞ ሌላ ፖዚሽን እንዳማረጽ ልጁ ቀጥ አድርጋችሁ ትይዙትና አንገታን ከላይ ተደግፉትና ከታች ደግሞ ዳይፐሩ ላይ ደግፋችሁ ዳይፐር አካውንት ቅስቀሳ ማድረግ ይሄ ለማስገሳትም ይጠቅማል ቁርጠት ካለ ለማስወገድ ይጠቅማል ስለዚህ ቀጣሩ እዚህ ጋር ሚያዝ ዳይፐሩ ላይ ሚያዝና ዳይፐሩን አካባቢ ሰርኩላር ሞሽን በምስሉ ላይ እንደምትመለከቱት በማንቀሳቀስ ይሄ ደረቱ ላይ ያለ ሆዱ ላይ ያለ አካባቢ ያለውን ጋዝ በሙሉ ለታች እንዲወርድና እንዲንቀሳቀስ ከዛ በፈስ መልክ እንዲወጣ በጣም ይጠቅማል ሶስተኛው መፍትሄ ደግሞ ጅዋጅዌ ማጫውት ጅዋጅዌ በእጃችን ሊሆን ይችላል ኢቭን በማሽንም ሊሆን ይችላል በነገራችን ላይ ያው ባደገው ሀገራት ጅዋጅዌ የሚያጫውቱ አልጋዎች አሉ በምስሉ እንደምትመለከቱት ከሆነ የልጅ ለምሳሌ አልጋ ላይ ተኝቷል አልጋው ያንቀሳቀሷል ስዋድሊንግ ሙቭመንት አለ ማለት ነው ስለዚህ ይሄ ሙቭ ሲያደርገው ወይም ሲያንቀሳቀሰው የራስ ወነ ካልሚንግ ኢፌክት አለው ሱዚንግ ኢፌክት አለው ጸጥ ይላሉ ይተኛሉ ማለት አራተኛ መፍትሄ ደግሞ ሙቅ ሻወር እንዲወስዱ ማድረግ ሙቅ ውሃ ውስጥ መክተት ማለት ነው ሰው ትነታ እንዳይፈጥር ይዘን ደግፈናቸው ሙቅ ውሃ ውስጥ ለብ ያለ ውሃ ውስጥ ቁጭ አድርገን ካልም እንዲሆኑ ማድረግ ሙቀውስ በነገራችን ላይ ማሳጅ ማድረግም ይቻላል ለዚህ የሙቀሻው እንዳማረጥ ተጠቀሙ መከራቸዋለሁ ሙሉ ውሃ ውስጥ መዝፈቅ ማለት ሌላ ነገር የለው አምስተኛ ማሳጅ ማድረግ ማሳጅ ስናደርግ ጭንቀቶች ካሉ ወይም የተወጣጠሩ ነገሮች ካሉ ሪሊፍ ያደርጋል ማሳጅ ስናደርግ የተለየ ቴክኒክ አይፈልግም እግሩን ሊሆን ይችላል እጁን ሊሆን ይችላል በተለይ ደግሞ የአኩፓክቸር ፖይንቶች አሉ ማሳጅ ማድረግ ያለብን መዳፍ ሊሆን ይችላል የእጅና የእግር መዳፎች ማሳጅ ማድረግ ለሆድ ቁርጠት ጥሩ ሪሊፍ እንደሚሰጥ የአኩፓክቸር ባለሙያዎች ይናገራሉ ስለዚህ የልጆን እግር ምንም ስለ እንደምትመለከቱት ውስጥ እግሩን በደንብ ማሳጅ ማድረግ ውስጥ እጁን ማሳጅ ማድረግ ከዛ ደግሞ እግሩን ጀርባውን በደንብ ማሳጅ ማድረግ ጀርባውን ማሳጅ ስናደርግ እግራችን ላስተኝተን ሊሆን ይችላል ወይም ደታሚ ታይም ቦታ አስተኝተን ጀርባውን ከታች ወደ ላይ በደንብ ማሳጅ ማድረግ እነዚህ ነገሮች የተጨናነቁ ወይም የተወጠሩ ጡንቾች ካሉ ሪሊፍ እንዲያገኙና ቁርጠቱ እንዲሻለው ይረዳሉ ስድስተኛው መፍትሄ ደግሞ ቀስ ያሉና የሚያረጋጉ ድምጾችን መጠቀም ለምሳሌ ሽሚል ሊሆን ይችላል ወይም ሊሆን ይችላል የቬንትሌተር ሊሆን ይችላል ወይም የኛም እሽሩሩ ሊሆን ይችላል ፈርዛት ማጥኛው አበሾች ብዙ ጊዜ እሽሩሩ ላይ ለምንጠቀመው ሽ ያለ ያድምጽ በራሱ ካልሚንግ ኢፌክት ለምሳሌ የእናታቸው ማህፀን ውስጥ ያሉ የአምኒቲክ ፍሉድ የሚባል ነገር ያ ማለት የሽርት ውሃ እዛ ሽርት ውሃ ውስጥ እየዋኙ ነው የሚኖሩት ስለዚህ ሲዋኙ ሲንቀሳቀሱ የሚሰማቸው ድምጽ ሽወይም ሽሚል ድምጽ አለ ጆሮው ላይ ፊል የሚያደርጉት ያን ድምጽ ከእናንተ ሲሰሙት ወይም ከሌላ ማሽን ሲሰሙ ቁርጠቱን ሊረሱት ይችላል ዲስትራክትድ ሊሆን ይችላል ስለዚህ በዚህም እንዳማራጭ መፍትሄ ያገኛሉ ሰባተኛው መፍትሄ ደግሞ የእንጀራናት መጠቀም የእንጀራናት ቀደም እንደነገርኳችሁ የራሱ የሆነ ጥቅም አለው
በርግጥ ንጽህናው ካልተጠበቀ አንዳንዴ ከጥቅሙ ጉዳቱ ያመዝን ይችላል። ሆኖም ግን ህፃናት እንዲሃይለኛ ቁርጠት ሲሰማቸው እንደማስታገሻው ነው ይጠቅማል። እንዲሁም ደግሞ ብለድ ሳምፕልስ እንወስድ አሁን ለምሳሌ ልጆች ሳምፕል ሲወሰድላቸው እንደማስታገሻ የእንጀራ ናት መስጠት ይቻላል። ስለዚህ እነዚህን አንድ አማራጭ መጠቀም ይቻላል። ስምንተኛ መፍትሄ ይዞ ወክ ማድረግ። ይዞ ወክ ማድረግ ወደ ላይ ይዞ ሊሆን ይችላል፣ እጅ ላይ አስተኝቶ ሊሆን ይችላል። ተለያዩ ፖዚሽን በመጠቀም ወክ ማድረግ፣ ቤት ውስጥ ወክ ማድረግ፣ ይሄ በራሱ ቫይብሬሽን ሴንስ ለሚኖረው በደንብ ሪሊፍ ይሰጣል። ዘጠነኛ መፍትሄ ደግሞ የሚጠቀሙትን ወተት መቀየር ወይም ፎርሙላውን መቀየር። ብዙ አይነት ፎርሙላዎች አሉ፣ ያው ሀገር ውስጥም ከሀገር ውጭም ብዙ የምንጠቀማቸው ወተቶች አሉ። እነዚህ ወተቶች እንደ እናት ወተት የሚመስል ወይም የሚመጥን አይደሉም። ሁሉም የየራሳቸው ጉዳት አላቸው ወይም ደግሞ ጥቅምም አላቸው። ጉዳት ዋነኛው ቁርጠት በማምጣት ሊሆን ይችላል፣ ወይ ሆድ ድርቀት ለማምጣት ሊሆን ይችላል፣ ወይ ሆድ በመንፋት ሊሆን ይችላል። ስለዚህ እኛ ሁሌ የምንመክረው የእናት ወተትን መጠቀም። ሆኖም ግን የጣሳ ወተት የምትጠቀሙ ከሆነ ከአንደኛው ፎርሙላ ወደ ሌላኛው ፎርሙላ ሽፍት ብታደረጉ እመክራችኋለሁ። ይህ ለሁሉም ህጻናት ላይሰራ ይችላል። በተለይ ግን ሃይፖ አለርጀኒክ የሆኑ ፎርሙላዎች በጣም አሪፍ ናቸው። ሃይፖ አለርጀኒክ ማለት አለርጂ የማያስነሱ የፋብሪካ የተቀነባበር ሆኖ ግን የአለርጂ የሚያስነሱ ኮምፖነንታቸው ዝቅተኛ የሆነ ማለት ነው። ስለዚህ እነዚህን እንደ አማራጭ ተጠቀሙ። ሌላ ደግሞ የፎርሙላ አይነቶች ሃይድሮላይዝድ የሚባል አለ፣ ፓርሻሊ ሃይድሮላይዝድ የሚባል አለ፣ ኤክስቴንሲቭ ሃይድሮላይዝድ የሚባል አለ። እነዚህ የጤና ባለሙያን አማክሮ ወተታቸውን መቀየር እንዳንድ አማራጭ ይጠቅም። አስረኛውና ብዙ ወላጆች ደግሞ የማያስታውስ ነገር ደግሞ ምንድን ነው? ስዋድሊንግ፣ በደንብ መጠቅለል። ስለዚህ ስንጠቀልል እጃቸውን ወደታች አድርገን እጃቸው በራሱ ሲነቁ ብርግግ የሚሉ ከሆነ ይቀሳቀሳቸዋል እና እጃቸውን ወደታች አድርገን ሙሉ ሰውነታቸው መጠቅለል ለሆድ ቁርጠት እንዳንድ አማራጭ ይወሰዳል ማለት ነው። እነዚህ አስሩ የቤት ውስጥ መፍትሄዎች ሲሆኑ ከዚህ በኋላ ይህን ሁሉ ተጠቅማችሁ ግን ለውጥ ከሌለ ሐኪም ጋር ቀርባችሁ ማማከር እየተሻለ ነው የሚሆነው። መድኃኒቶች አሉ ሐኪሞች የሚያዙት፣ ግን ሁሉም ውጤታማ ላይሆኑ ይችላሉ። በነገራችን ላይ አንድ ማስተዋል ያለባችሁ ነገር ሆድ ቁርጠት ተፈጥሯዊ የሆነ ነገር ነው። ሶ በጊዜ ሂደት እየቀነሰ ሄዶ ልክ 3 ወር 4 ወር ላይ ሊተዋቸው ይችላል። ስለዚህ ወላጆች ማወቅ ያለባችሁ ነገር አንደኛ ራሳችሁ መረጋጋት አለባችሁ። ይህ ነገር በጣም ኃይለኛ ሲሆን ብዙ እናቶች ላይ ዲፕሬሽን ያመጣል። ጡት ማጥባት እስከ መተው ድረስ የእናት ወተት ፕሮዳክሽን እስከ መቀነስ በስ ዲፕሬሽን ያመጣል። ስለዚህ ያ ዲፕሬሽን እንዳይመጣ መፍትሄው ምንድነው? አንደኛ ሶሻል ሰፖርት ወይም ፋሚሊ ሰፖርት ያስፈልጋል፣ የሚያግዛችሁ ሰው ያስፈልጋል። ስለዚህ ይሄ ነገር በራሱ እንደሚጠፋ ካወቃችሁና እርግጠኛ ከሆናችሁ አንዳንድ ጊዜ ለ30 ደቂቃ ቢሆን እንዲያለቅሱ እንተዋችኋለን። ለ30 ደቂቃ ወይ 20 ደቂቃ እንዲያለቅሱ ጊዜ እንሰጣችኋለን፣ ከዛ እናባብላችኋለን። እንደ መጨረሻ አማራጭ ይህን እንድትጠቀሙ እመክራችኋለሁ። መድኃኒቶች ደግሞ ከፈለጋችሁ በአካል መጥታችሁ ሆስፒታል ላይ ሐኪም አማክሩ። ቦታዎች አሉ የሚታዘዙ፣ እነሱን እንደ አማራጭ መጠቀም ይቻላል። ሁሉም ግን ላያድኑ ይችላሉ፣ ይህን ማወቅ አለባቸው። እነዚህን 10 ፖይንቶች መጠቀም ከእናንተ ከወላጆች ይመከራል። እንግዲህ እነዚህን ተጠቅማችሁ ለውጥ ከሌለ በአካል መታችሁ ማማከርና ማሳከም ትችላላችሁ። ከታች ባስቀመጥነው ስልክ ህክምና የሚፈልግ ነገር ሊሆን ይችላል። በሚቀጥለው ቪዲዮ ደግሞ ስለ ጨቅላ ህጻናት ቅጭት ብዙ ነገር እናወራለን። ቅጭት ምንድን ነው? ከምንድን ነው የሚከሰተው? ወላጆች የሚያስቡት ቅጭት የሚባለው ነገር ምንድን ነው የሚለው ነገር ሰፋ አድርጌ ይላችሁ እቀርባለሁኝ። ቪዲዮ እንዲደርሳችሁ ላይክ አድርጉ፣ ሰብስክራይብ አድርጉ፣ ከኛ ጋር ቆዩ።